ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላ ድንቅ ቲቪ በተባለ ዩቲብ ቻናል ላይ በጣም የሚገርም ነገር ነው የታየው ስፒድ ዴቲንግ ኢቨንት ብለው ወደ ኢትዮጵያ ህዝብ ያመጡት አንድ አዲስ አጀንዳ አለ አዲስ ነው ይሄ ለኢትዮጵያ ከነሱ አፍም ትሰሙታላችሁ የሀገራችን ወጣቶች ወዴት እየሄዱ እንዳለ ወዴት እንዲሄዱ እንደተፈለገ በመረጃና በማስረጃ እንደተለመደው የምና ይሆናል ማለት ነው እስከ መርሃ ግብሩ ማብቂያ ድረስ አብራችሁን ቆዩ መርሃ ግብሩን ላይክ ሼር አርጉት የደይሰብን የዩትብ ቻናል ቤተሰብ ያልሆናችሁ ሰብስክራ በማድረግ ቤተሰቡ እንግዲህ አንድ ወንድና ሴት እዛው ይገናኛሉ ኢቨንት በተባለው ቦታ ላይ እዛው ዴት ያረጋሉ ማለት ነው ወይም ደግሞ ሪሌሽንሺፕ ይፈጥራሉ ማለት ነውእና ምንድን ነው ይሄ ነገር የሚለውን እስኪ ከራሷ ከሆስቶ አንስማ ሀይ ሰዎች እንዴት ናችሁ ዛሬ ደግሞ የምንገኘው በድንቅ ቲቪ በተዘጋጀው የስፒድ ቲንግ ኢቨንት ሲሆን ይ ዩ ንት ድንቅ ቲቪ ነው እንግዲህ ስፒድ ቴቲንግን ኦርጋናይዝድ ያደረገው ማለት ነው በጣም የሚገርም ነው ሀገራችን ላይ ነው ኢትዮጵያ ላይ ነው ይሄ ላ ያለው በጣም በሚያሳዝን ሁኔታ ማለት ከየት እንደመጣ የማን አጀንዳ እንደሆነ እናየዋለን በመረጃና በማስረጃ ችግር የለም ግን ይሄ ነገር በቶሎ ሊቆም ይገባል ካልሆነ አገሪቷ በሙሉ በዝሙት መንፈስ ነው የምትለቀለቀው ኤንድ ኦፍ ፋሚሊ ዩኒት የአጀንዳ ያሰላሳ ንቅር ነው የሚያፋጥ ነው የሚሉት ምስ ነው ስፒድ ዴቲንግ በሀገራችን ላይ ሲካሄድ የመጀመሪያ ሲሆን ከዚህ በኋላም በድንግ ቲቪ አማካኝነት ኢቬንቱ መካሄዱ ይቀጥላል ዩሲ ኢትዮያ በቃ የመጀመሪያው ነው ስቲንግ ኢትዮጵያ ውስጥ አያችው ኮፒ አድርገው አድርገውን ያመጡት አሳያቸውአለሁእና ጌት ን ድ ነው በቃ ቀጥታ ወደ ገደለው መግባት ነው እዛ እዛጋ ተገናኘ ጠጣ እየተጠጣ ነው የሚዘሙተው ምንም መታወቅም አይጠበቅባቸውም ትንሻውራሉ ከዛ አንድ ላይ ተኛሉ ማትነው ይህ ልምምድ ነ ወደ ሀገራችን እየመጣ ያለው በጣም የሚገርም ነው። ነጮቹ ምራባኖቹ ሲያደርጉት የነበሩት እያደረጉትም ያሉት ጉዳይ ነው ስፒድ ዴቲንግ የሚሉት ማለት ነው ስለሚፈለግ ቤተሰብ የሚባል ነገር መፈጠር ስለሌለበት ማለት ነው እንዳያችሁት ነው ስለዚህ ከነዚህ ኮፒ ፔስት የተደረገ ነው ማለት ነው አብዛኞቹ የቲቪ ሾዎች ኢንተርቴንመንቶች ከውጮች ፔስት የሚደረጉ ናቸው እና በጣም ደግሞ አደገኛ ናቸው ፕሮግራሞቹ ለእኛ አይሆንም ለእኛ ለኢትዮጵያውያን የሚሆን አይደለም እነሱ አንድ የወደውና ፈቅደው የገቡበት ነው የመሰልጠን ደረጃ ወደ መሰይጠን ስላደረሳቸው ነው ዩሴ የአባታቸው ምኞት ነው የሚያደርጉት እና እዚህ ጋር ምን ብላ እንደምጠየቀው ስሙ ከምትመርጣት ሴት ምን ትጠብቃለሁ ዴቲንግ ነው የምትፈልገው ሪሌሽንሽፕ ነው የምትፈልገው ከዛሬው ኢቨንት ምን ወስዳ ለሁለት አያሳፍርም ታዲያ ትውልድ ወዴት እየሄደ እንዳለ ዩሲ ታዲያ ይሄ ትውልድ መንቃት የለበትም ይሄ ትውልድ ከስህተት መንገድ መመለስ የለበትም ዲያብሎስ እጆቹ እየተጠለፈ ነው እንደምታዩት

የዛሬ ወርም እንዲተኙ ይደረጋል ማለት ስለዚህ ዋናው ሀሳብ ማዘሙት ነው ሰውን ማለት ነው እዚ ውስጥ ያለ አሁን ትዳር ያለው ይመጣል ፍቅረኛ ያለው ይመጣል ወንዱም ደግሞ ባጭሩ እንግዲህ ግንኙነት አድርገው ዞር እንዲል በቃ ቤተሰብ የመመስረት አያቸው ኢንተረስት እንዳይኖረው ተፈልጎ ማለት ነው በቃ ልጅ መውለድ አባወራ መሆን እንደዚህ አይፈለግም በቃ የቤተሰብ ዩኒቲ መምታት ይፈለጋል ስለዚህ በአቋራጭ እዛው አስተኝቶ እዛው አዘሙቶ ሌላውን እንዳያየ የማድረግ አጀንዳ ማለት ነው አንደኛው ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 9 እስከ 10 ምን ይላል ወይሳ መፀኞች እግዚአብሔር መንግስት እንዳይወርሱ አታውቁ ምን አትሳቱ ሴሰኞች ቢሆን ወይም ጣዎትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች እግዚአብሔርን መንግስት አይውርሱም ይላል ይሄንን ተቃውሞ ነው እነዛ ሰዎች እንግዲህ ዲያብሎስ በመጣው ሲስተም ገብተው አደገኛ ነገር እየሰሩ ያሉት ማለት ነው እሲ ክርስቶስ የሆነ እንቅስቃሴ ዲያብሎስ እንግዲህ በአዲስ ሲስተም መጥቶ ኢትዮጵያ ውስጥ እንዲህ እየሰራ ያለው ማለት ነው ከውጮቹ የተቀዳ መጀመሪያ እንግዲህ ስራውን ውጮቹ ላይ በደንብ ሰራ የነሱ መሰልጠን እንዳልኳቸሁ መሰይጠን ሆኖባቸዋል ሄዱ ሄዱ ከዲያብሎስ ጋር ነው የተገናኙት ቀድሞ ግንኙነት ስለነበራቸው ወዳጅነታቸውን አጠናክረው ከወደቁት መላእክታን ጋር ተፈራርመው ስለሚሰሩ ማለት ነው አሁን ዘመኑ ላይ እንዲመተዋል ማለት ነው የእኛዎቹም ደግሞ ያው ጊዜው የባለቀይ ከረባቱ ነው ባለቀይ ከረባቱ ለዲያብሎስ ነው የሚሰራው ምንም አንባልም በሚል እንግዲህ ሀገሪቷ የባህልና ቱሪዝም ሚኒስቴር አላት ግን እንዲህ ያለው ነገር ሲደረግ ዝም ዩሲ ይሄ ነገር መቆም አለበት አደገኛ ለመምድ ነው እንዲ ነገርኳችሁ ይህ የአጀንዳ 230 ደኒ ወርልድ ኦርደር ወይም የአዲስ ኩነት ባለቀ ከረባቱ እንደሚለው አንዱ ውቅድ ነው ይሁላችሁ ዋን ወርልድ ጋቨርንመንት ኢንዶፍ ኔሽንስ አርሚ ዋን ወርልድ ፖሊስ ፎርስ ይልና ምን ይላል አምስተኛው ላይ ኢንዶ ፋሚሊ ዩኒት በቃ ቤተሰብ የሚባለውን ነገር የመበተን ቤተሰብ የሚባለው ነገር ያበቃል አያችሁ ስለዚህ ወንዱን እንደዛ በስፒድ ዴቲንግ ካላመዱት ሴቷን እንደዛ በስፒድ ዴቲንግ ካላመዷት እናት አባቴ መሆን ነገራቸው ቤተሰብ የመመስረት ልጅ የመውለድ ነገራቸው ቤተሰብ የመሆን ነገራቸው ይቆማል ማለት ነው ስለዚህ ኢትዮጵያና ኢትዮጵያዊነትን አያችሁ የመምታት አጀንዳን የተያዘው ማለት ነው የአዲሱ የዓለም ስርዓት ያመጣልን አንዱ ነገር ስፒድ ዴቲንግ ነው ማለት ነው ከዛ ኢንዶፍ ፋሚሊ ዩኒት ይሆናል ማለት ነው የሚገርም ነው በጣም ነገሮች እንዴት እየፈጠኑ ነገሮች እንዴት በቶሎ እየሆኑ እንዳሉ ሎክ ወደ ገላትያ ሰዎች ምራፍ 5 ከቁጥር 19 እስከ 21 ምን ይላል የስጋ ሥራም የተገለጠ ነው እርሱም ዝሙት እርኩሰት መዳራት ጣውትን ማምለክ ሟርት ጥል ክርክር ቅንአት ቁጣ አድመኝነት መላየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት ይህንም የሚመስል ነው አስቀድሜ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይርሱም ይላል ግልጽ ነው በቅ አሁን እንዴት ነው ኮንሰርቱ በዛ የዘፈን አልበሙ በዛ ዘፈኑ በዛ ጭፈራው በዛ ዳንኪራው በዛ አገራችን ያለችበት ሁኔታ አስቡት በዛ ላይ ሰላም ይባል ነገር የለም ህዝቡ በኢኮኖሚ አምሮ ላሽቋል ህዝቡ በጦርነት እየተፈናቀለ ባለንበት ጊዜ እንግዲህ በፍጥነት ሀገሪቷን ለዲያብሎስ ለማስገዛት በዚህ ስማርት ሲቲ በዚህ ኤአይ በዚህ ፋይዳ በዚህ ስፒድ ዴቲንግ በዛ ኢትዮጵያን ኦርቶዶክስ ተዋህዶን ቅርጽ ቤተ ክርስቲያን አብያተ ክርስቲያኖችን የማፍረስ መነኮሳቱን የመግደል ገዳማትን የማፍረስ ታቦተ ፍለጋ በሚል ሁለቱን የአንድ ሀገር ሰዎች የአዳምና የህዋን ልጆች እግዚአብሔር ልጆች የአማራና የትግራይን ህዝብ የማበላላት ከዛ የሚፈለገውን ለማግኘት ሉክ ሌባው አጭበርባሪው በቃ እዚህ ጋር የተጻፈው ለገላትያ ሰዎች መራፍ አምስ ላይ የተጻፈው እየሆነ ነው አሁን እንዲሁም ደግሞ አንደኛው ደቆሮንቶ ሰዎች መራፍ ስድስት ከቁጥር ዘጠኝ ጀምሮ የሚጻፈው እየሆነ ነው በቃ ሰው በዚህ ዘመን ክፉ ጨካኝ ምቀኛ እርኩስ የሆነበት ጊዜ ዘሟች ዘፋኝ የሆነበት ጊዜ አያችሁ ሀገራችን እንዲ አልነበረችም አሁን ከመቼውም ጊዜ በላይ አስቀያሚ ጊዜ ላይ ደርሰናል ያው ዳሩ ገና ቢሆንም ማለት ነው ለደቀ መዛሙርቱ እንደነገራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ የመምጫ ጊዜ መቼ ይሆናል ሲሉት እኔ ከመምጣቴ በፊት እንግዲህ መንግስት መንግስታት ላይ ተለያዩ ስፍራና ቦታዎች ረሀብ ቸነፈር ይከሰታል ጦርነቶች ግን ይሄ የምጣር መጀመሪያ ነው አላቸውና አስቡት ይሄ እንዲህ ከሆነ ዋናው እንዴት ሊሆን እንደሚችልና እግዚአብሔር እንግዲህ ልካሙን ጊዜ ያምጣልን አሜን ሰላም ለእናንተ ይሁን አበቃን